የምንገኘው ደግሞ የድሬዳዋ ዓለም አቀፍ ስቴዲየም ነው። የክልል ክለቦችን ሻምፒዮና እያስተናገደ የሚገኘው ሩብ ፍጻሜ ላይ እንገኛለን። ክለቦች 8 ቀርተዋል። ከዛም ወደ 4 ይሸጋገራሉ። አራቱ ደግሞ በሚቀጥለው ዓመት በ2017 በኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን የሚያረጋግጡበት እድል ይፈጠራል እንደማለት ነው። ዛሬ ድሬዳዋ ስቴዲየም የተገኘንበት ዋነኛ ምክንያት የክልል ክለቦች ሻምፒዮናን በማስመልከት ፕሮግራም ለማዘጋጀት አስበን ነው። በካሜራ በኩል አዳነ ለማ፣ ፕሮግራሙን እየመራው ሽመልስ ላሁን ከእናንተ ጋራ ቆይታ የምናደርግ ይሆናል። አብራችን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። ቶቴ ጉባ ከተማ ቡድን መሪ ነኝ። ድሬዳዋ የክልል ክለቦች ሻምፒዮናን እያስተናገደች ትገኛለች። አጠቃላይ ድሬዳዋን እንዴት አገኘዋት? ድሬዳዋ በጣም ደስ የምትል አገር ናት። አካባቢውን፣ ማህበረሰቡን፣ ከተማውን በጸጥታ ያለው ሁሉም ነገር በጣም ጥሩ ምቹ አገር ናት። ማህበረሰቡም ጥሩ አቀባበል አቀባብሉናል። ያለው ነገረው ማህበረሰቡን ጥሩ ሰው ነው። ሁሉም ነገር ደስ የሚል ሰው ማህበረሰብ ነው አለው። ያለው ማህበረሰቡ ደግሞ እስካሁን ድረስ ባለው የቆይታ አካል ያለየነው ነገራቶች በጣም አፕሪሼት የሚደረግ ሰው ነው። ደስ ብሎናል። በጣም ደስ ብሎኛል። እኔ በጣም ይመስገን የሚፈልገው አካባቢ ሰው ማህበረሰቡ በጣም ጥሩ አቀባበልና ጥሩ ጊዜ ነው ያሳለፈን። ጉሰታዬ ይባላለሁ። ከአሪዞን ጂንካ ከተማ አስተዳደር የጂንካ ከነማ ቡድን መሪ ነኝ። ያው ድሬዳዋ ከመጣን 15 ቀን አልፎናል። በጣም ደስ የሚል ጥሩ አቀባበል ያለውና ምርጥ ከተማ ነው፣ ምርጥ ክልል ነው። እኛም ያየነው ያው አንድ በጣም መናገር የምፈልገው ጀግኖች የሚባል ሆቴል ቤተሰቦች ሁሉም በጣም በፍቅር እኛ ከመጣን ጊዜ ጀምሮ በፍቅርና በምናደርገው ነገር ሁሉ ፓርቲሲፔት ያደርጉ ያሉ ስለሆኑ እነሱን ሊያመሰግን ወዳለሁ። እዛ በመቀጠል ያው ድሬዳዋ ህዝብ፣ ድሬዳዋ ከተማ አስተዳደር ጥሩ አቀባበል አድርጎልን ጥሩ ጨዋታ እያደረግን ያለ ነው። እኔ አህመድ ቃሉ ሄቦ ይባላል። የገደብ አሳሳ ስፖርት ክለብ ማናጀር። እንደ ድሬዳዋስ የነበረው አቀባበል ምን ይመስላል? ድሬዳዋ በብዙ ጊዜ ስንሰማም ከውጭ ስናዳምጥ የነበረው ያው የፍቅር ሀገር መሆኑን ነው ስንሰማ የነበረው። ያየውም ነገር ከዚህ የተለየ አይደለም። አጋጣሚ ሆኖ የነበርንበት አካባቢ ነምበር 1 የሚባል ሰፈር ነው። በጣም በፍቅር ነው የተቀበሉን። ምንም የከፋን ነገር የለም። ህዝቡም ከኛ ጋር ነው፣ በጣም እየደገፉን። እዛ አካባቢም ያሉ ሰዎች በጣም የተሻሉ ጥሩ እንቅስቃሴ ያላቸው ስለ ፍቅር የሚያቀዝብ ነው። በጣም ደስ ብሎናል። እንደ ገደባ ሰው ቀልጥ ነው እንባላለን። በኢትዮጵያ እግር ኳስ ፌዴሬሽን የዚህ የ2016 የከተማ እና የክልልና ከተማ አስተዳደር ክለብ ሻምፒዮና ጊዜያዊ ኮሚቴ ሰብሳቢነት ሰራል። የድሬዳዋ እየተከናወነ የሚገኘው የኢትዮጵያ ክልል ክለቦች ሻምፒዮና ውድድር እንዴት አገኙት ከሚለው ጥያቄ እንጀምር። ጥሩ ነው። በአጋጣሚ ወቅቱ ሞቃት ነው። ያም ሆኖ ሁሉም ክለቦች ሙቀቱን ተቋቁመው በወጣላቸው ፕሮግራም እና መርሃ ግብር መሰረት ውድድራቸውን አካሂደው አሁን ወደ ግማሽ ወደ ሩብ ፍጻሜ ውድድር ላይ ደርሰናል። የከተማው ህዝብ ሲጀመር እንግዳ ተቀባይ ፍቅር ሀገር ነው፣ ትንሿ ኢትዮጵያ ማለት ነው ያለ ነው። ሁሉም ደስተኛ ሆነው ውድድሩን በአግባቡ እየመራ ነው። ተመሪም መሪም ሁሉም በእኩል አይን የሚያህዝብ ነው ያለው። እሱም ሰላማዊ ውድድር ነው። እስከዛሬ ድረስ የገጠመን እንከን የለም። በእንግዳ አቀባበልም በምንም በመስተንግዶም ብለን ሁሉም ነገር ጥሩ ነው። መጠነኛ የሆኑ የዋጋ ለውጦች አንዳንድ ወደድ ያሉ ነገሮች ይኖራሉ። ያው ጊዜውን ጠብቆ የመጣ ስለሆነ ይሄ በአገር አቀፍ ደረጃ ስለሆነ ብዙ የሚያስቸግር አይደለም እና ጥሩ ነው ያለው። እንትና እስከዛሬ ድረስ ያለነው ነገራቶች ሁሉም ነገር ደስ ብሎናል። ሁሉም ነገር ያለው ነገራቶች
ባለው ወቅት እዚህ ምንድነው የሙቀን መጠንን ብቻ ትንሽ ሙቀት ያለው ነገራቶች አሉ። ትንሽ ሙቀት አለው። እሱንም እያቋቋመን እስከዛሬ ድረስ ያለው ጫወታ እየተከናወነን ነው ያለ ነው። እየተለማመደን ነው። አገሩ ደግሞ ምቹ አገር ናት። እስካሁን ድረስ ያለው ጥሩ ነው ብለን የሚያስበው። ውድድራችሁንስ እንዴት አገኛችሁት? ውድድሩን ያገኘነው እስካሁን ባለው ያለው ጥሩ ጫወታ እያደረገን ነው ያለ ነው። ያለው ነገራቶች ሙቀቱ መጠኑ የጨመረበት አቋቁመን ያለውን ጫወታ ጥሩ ጫወታ እያሳየን ጥሩ ዲስፕሊን ኖርማል የሆነውን ጥሩ ነገራቶች ጥሩ ባለው ሰዓት ላይ ያለ የምናሳልፈውን ቆይታን ሁሉም ጥሩ ሁኔታ እያሳለፍና ያለ ነው። እንደው ከዚህ ውድድር ምን መስተካከል አለበት? በዚህ ውድድር መስተካከል አለበት። ሌላ ነገር ያው መስተካከል ነገር ብዙ ነገራቶች ያለ አይመስለኝም። ያለው ነገራቶች ሁሉም ነገር እኔ ራሴ ጥሩ ነው ብዬ ነው የሚያስበው። ያለው ነገራቶች ክለባችን ጋር ያለው ነገራቶችን ጥሩ ውጤት እያሳየ ነው። ጥሩ ውጤት እያመጡ ነው። ያለው ነገራቶች ደግሞ እኛ የምንፈልገው በዚህ ሰዓት ከፍተኛ ሊግ ላይ ለመቀላቀል ዛሬ ጨዋታ ወሳኝ ስለሆነ ፈጣሪንም እየመሰገነን ነው ያለው ያለ ነው። ለዛ ደግሞ በተመተረፈ በዛ ከፍተኛ ሊግ አቀላቅለን ይህ ጨዋታ ጨርሰን ዋንጫን ለማንሳት ዝግጁ እንደሆነ ነው እናሳየን። ዳኝነቱ እንዴት አዩት? ዳኛው ዳኛ አካባቢ ያለው ሁሉም ጨዋታዎች ላይ ያየን ያለ ነው። ጥሩ ዳኞችም አሉ። አንዳንድ ነገራቶች ደግሞ የተከሰተው ነገራቶችም ይኖራሉ። ያለው ነገራቶች ላይ ባለፈው ወደ 16 ወደ 18 ውስጥ ለማግባት ስንጫወት ጥሩ ጨዋታ እያሳየን ነበር። ፍጹም ቅጣት ሁለት ቅጣት ተከላክሎን ነበር። ዳኛውም ባል ዳኛ አካባቢ ላይ ሲሆን ክፍተት ነበረበት። እሱንም የኮሚሽነሩንም አልፈን የጠየቅነው ሁኔታ ነበረ። የጠየቅነውም ደግሞ ኮሚሽነሩ ደግሞ ባለው አቅም ባለው ሁኔታም ያው እነሱም አይቶ ያዩት ነገራቶችም አሉ። እነሱም ደግሞ እኔ ምላሽ የሰጡት ደግሞ ያለው ነገራቶች ፔናልቲ ሊሆን ይችላል። ፔናልቲም ዳኛ ሆነ ብሎ ያደርገው ነገርም ላይኖር ይችላል። ምናልባት ተጫዋቾች ተሸፍነው ሊሆን ይችላል። ቀጣይ 45 ሳንወጣ ነው። ለዛ ደግሞ ቀጣይ ያለውን ጨዋታ ጠንክራችሁ ተጫወቱ ሆነ ብሎ እሱ ላያረግ ይችላል። ምናልባት ቀጣይ ያለው ፈጣሪ አግዛቸውም ልታሸንፉም ትችላላችሁ፣ አይዛችሁ ችግር ለምስተካከላል ብለውን የመለሱበት ሁኔታ አለ ኮሚሽነሩ። ለዛ እኛም ደግሞ ተቀብለን ፈጣሪን ላምነን ያው እስከ 88-89 ደቂቃ አካባቢ ላይ ያው ካፒቴናችን ጃምቦ ያስቆጠረው ጎል ወደ መለያ ምት አቅንቶን ያው አረላ ሁለት አሸንፈን ወደ ስምንት ውስጥ የተቀላቀለ ቡድን ምክንያት አለ። ያው ይህም ፈጣሪንም ጭምር አግዞን እስካዝ ድረስ ደርሰናል። አሁንም ባለውን ደግሞ ይህም ወደ ስምንት ወደ አራት ውስጥ ለማግባት ትልቅ ጥረት አድርገን ትልቅ ስርዓት ትልቅ ጌም ትሬኒንግ አድርገን ነው የመጠነው። ፈጣሪ ከኛ ጎን ሆኖም አሁንም ወደ አራት ለማግባት ዝግጁ ሆነን እንጠብቅናል። እዛ ፈጣሪም በእኛ ጎኞ ነው ሊያግዝን ይችላል ብዬ ገምታለሁ። ድሬዳዋ ስቴዲየምን እንዴት አገኙት? ድሬዳዋ ስታዲየም በጣም እዚህ ሜዳ ዛሬ እዚህ ለማግኘት ትልቅ ፈጣሪ ማመስገን ፈልጋለሁ። እንደዚህ አይነት ስታዲየም አገር አቀፍ ኢንተርናሽናል ሜዳ ነው። እዚህ ያደረሰኝ ፈጣሪ ማመስገን ፈልጋለሁ። ለዛ እንደዚህ አይነት ስታዲየም ደግሞ በእኛ ማንሳይነት በእኛ ተነሳሽነት እዛ እኛ አገር ላይ ሀላባ ላይ እንደዚህ አይነት ስታዲየም ለመሰራት ያው ሰሞኑ ሽርግድ እያለ ነው። ወረዳ ዞናችን ላይ ያው መሰረት ድንጋይ ነገ ሮብ ማነው 10 ላይ ሁሉም ክልላችን አስተዳደር መስተዳደሮች ተገኝቶ መሰረት ድንጋይ ለማጣል ዝግጁ እንደሆነ ነው ይጠበቁ ያለው መረጃ ስንሰማው። እንደዚህ አይነት ስታዲየሞች በዚህ ስታዲየም አንደኛ እንደሆነ የምላል ስታዲየም ለመስራት ዝግጁ እንደሆነ ነው እያሳየው ያሉት። ለዛ ደግሞ ፈጣሪ ደግሞ እኛም ከፍተኛ ሊግ አስገብቶን እዛው ሜዳ ላይ እንዲጫወተን ፈጣሪ አግዘን አደርሰን ቢ አመሰግናለሁ።
ውድድሩ እንዴት አገኛችሁት? ምርጥ ነው ውድድሩ። ውድድሩ እኛ በጠበቅነው ልክ ነው የተወዳደርን ያለነው። ያው ኳስ ስለሆነ ማሸነፍ መሸነፍ ያለነው አቻ መጣት ያለ በጥሩ ሁኔታ የመጣነው አሁንም ያው የተጫወተን ያለነው በጣም ደስ የሚል ውድድር። እንደው እዚህ ድሬዳዋ እንደመጣችሁ ያገኛችሁት የህዝቡ ድጋፍ ምን ይመስላል? በጣም ደስ ይለናል። እኛ ከገባን ጊዜ ጀምሮ ያው ደቻቱ የሚባል አካባቢ ነው የምኖረውና ደስ የሚል ፍቅር ያላቸው ሰዎች ናቸው። ባሸነፈን ቁጥር ከኛ ጋር እኩል እየተጫወቱ ነው እንትን የሚሉንና ፍቅር ያለው አገር ነው ድሬዳዋ። ምንም ሌላ የሚወጣለት ነገር የለም። ደስ ብሎናል። እኛ ድሬዳዋ ስቴዲየምስ እንዴት አይ በጣም ኢንተርናሽናል። እኔ ልጆኜ ያን እኔ ተጫዋች ባለው ሰዓት እዚህ ሜዳ ላይ ብጫወት በጣም ደስ ይለኝ ነበር። እድሉ አጋጥሞኝ አንዴ መጥቻለሁ፣ ግን ያው ሜዳው እንዲህ አልነበረም። አሁን ሳየው ግን ኢንተርናሽናል ሜዳ ነው፣ በጣም ያምራል። እዚህ የተሻለ ነገር ያው ይሆናል ብለን እናስባለን። ለቀጣይ ተመችቶናል። እኛ የጂንካ ከነማ እቅድ ምንድን ነው? ጂንካ ከነማ ወደ ብሔራዊ ሊግ መግባት ነው። ከዛም በኋላ እያለ ማደግ ይፈልጋል፣ ወደ ፕሪሚየር ሊግ፣ እስከ ፕሪሚየር ሊግ መሄድ ይፈልጋል። እኛ ፋይናንስ ችግር የለብንም፣ በሁሉም ነገር ሙሉ ነን። ያው እግዚአብሔር ከፈቀደ አሁን ከ45 በኋላ አስገብተን አሸንፈን እንወጣለን ብለን እናስባለን። ከዚህ ውድድር ምን ተሞክሮ አገኛችሁ? ከዚህ ውድድር እኛ ሌሎች አሁን ብዙዎቹ በየእንትናቸው ጥሩ ውድድር አድርገው የመጡ ይመስለናል። እኛ አንድ ጌም ነው ያደረግነው፣ የክልል ጨዋታ አደረግን። ከዛም በኋላ ነው የመጣሉ። ልክ እንደነሱ ሰርተን ብንመጣ ኖሮ ያው እያያችሁ ነው የእኛን ኳስ ያቆመን ይኖራል ብዬ አላስብም። ግን ያው እንትኑ ትንሽ ዘጌት ብሎ ስለጀመርን ነው እንደዚህ የሆነው እንጂ እኛ ደግሞ ልጆችን ከአንድ ቦታ ነው ይዘን መጣ ነው ከሌላው የሰበሰብ ነው የለም። ቢኖር ኖሮ የተሻለ ነገር ማድረግ እንችላለን እና ጥሩ ነው። ስለ ውድድሩ አስተናጋጅ ድሬዳዋ ከተማ በጣም በጣም ደስ ብሎ ነው። በጣም ሲበዛ ውድድሩ በጣም ጥሩ ነው። የውድድር አዘጋጆችም በጣም ምርጥ ናቸው። በሁሉም ቦታ ላይ ያው ያለውን ነገር ይነግሩናል። እንደዚህ እንደዚህ ያርጉልናል፣ እንቀበላቸዋለን፣ ያደረ እንተገብራለን። በጣም ደስ ብሎኛል። የድሬዳዋ ስፖርት ጽህፈት ቤት ስፖርት ኮሚሽን ጥሩ ነው ለእኛ ያደረገልን ነገር ማለት ነው። እንደ ክፍተት የተመለከታችሁት ነገር አለ በዳኝነት? እንደ ክፍተት ዳኝነት አካባቢ ትንሽ የመጀመሪያ አሁን እንኳን ብዙም ችግር የለበትም። መጀመሪያ የምድብ ጨዋታ ስንጫወት በርካታ ችግሮች ነበሩ፣ ግን በውይይት እነሱንም ውይይት ካረግን በኋላ ጥሩ ጥሎ ማለፍ ላይም ጥሩ አይተናል። ዳኛ የተሻሻለ የመጣ ነው። ጥሩ ነው ዳኝነትም አሁን ያለው እንደሆነም በጣም ሴፍ ነው። ደስ ይላል እያየን ያለ ነው። እናመሰግናለሁ። እኔ አመሰግናለሁ። ውድድሩ እንዴት አገኛችሁ ድሬዳዋ ከመጣችሁ በኋላ? ውድድሩ በጣም አሪፍ ነው። ዝግጅቱም ያለው እንቅስቃሴ በጣም የተሻለ ነው። ያው የመጡትም ቲሞች በጣም ተወዳዳሪና ፉክክር ውስጥ ያሉ ቲሞች ናቸው። በብዙ ሲዘጋጁ የነበሩ ቲሞች ናቸው እና አካባቢውም በጣም የተሻለ ጥሩ እንቅስቃሴ ያለበት ጥሩ ፍቅር ያለበት እና ከኛ ጋርም የገጠማቸው ቲሞች በጣም ጠንካራ መሆናቸው ነው የተገነዘብኩት። ሀሳባችን ብዙም የከፋ ነገር የለውም። ያው ከድሬዳዋ የጠበቅነው ብዙ ነገሮች ነበሩ። ለምሳሌ ስንመጣ አቀባበል ይደረግልናል ብለን ጠብቀን ነበረ፣ እሱን አላየንም። የመጨረሻውን ሸኝቱን ደግሞ አናውቅም። እንግዲህ እየተጫወትን ነው። የሚቆዩ ቲሞችንና እየሄዱም ያሉትን ቲሞች በሰላም ግቡ ተብሎ የሆነ ዝግጅት ቢኖር በጣም ጥሩ ነው ብዬ አስባለሁ። ቡድናችሁ እቅዱ ራዕዩ ምንድን ነው? ቡድናችን የገደብ አሳሳ ስፖርት ክለብ ከዚህ በፊትም ብሔራዊ ሊግ ነበር፣ ብዙ አመታትን ቆይተንበታል። አጋጣሚ ሆኖ ከዛ ሊግ ወርደን ነው ድጋሜ የኦሮሚያ አሸናፊዎች አሸናፊ ላይ ዋንጫ ወስደን የመጣን ቲም ነው። ወደ ብሔራዊ ሊግ ለመመለስ ነው አላማችን። ይሄ ደግሞ እየተሳካልን ነው ብዬ አስባለሁ። ጥሩ ደረጃ ላይ ነው ያለ ነው። አላማችንም ብሔራዊ ሊግ ውስጥ ተመልሰን ብዙ ልጆች አሉ፣ ወጣቶች አሉ፣ ብዙ ትሬኒንግ የሚሰሩ ወደ በወጣትነት ደረጃቸውም እየሰሩም ያሉ ልጆች አሉ። በዚህ ክለብ ውስጥ አካተን አካባቢያችንን የሚገልጽ ኦሮሚያን የሚወክል ቲም ለመገንባትና ወደ ብሔራዊ ሊግ ለመመለስ ነው እየሰራን ያለ ነው። እንደው የክልል ክለቦች
እንደ ተቃውሞ ሲያነሱ የነበረው አንዳንድ የዳኝነት ችግሮች እንዳለ አንስተዋል እና ከዛ ጋር ተያይዞ በእናንተ በኩል እንደ ክለቦቹ ያቀረቡት ቅሬታ የለም? በውጭ ሊያወሩ ይችላሉ። ነገር ግን በዳኝነት በኩል 95% የተሳካ ነው ማለት እንችላለን። ምክንያቱም ህግና ህግ መሰረት አድርጎ የተበለጠ አቅም ያላቸው የተሻሉ ናቸው ተብሎ ሰልፍ ተደርጎ የሚጡ ናቸው። ይሄን በስብሰባችን ከአንድም ሁለቴ ከክለቦች ጋር ተገናኝተናል። ይሄን በሚገባ አሳውቀናቸዋል፣ እነሱ ማውቀዋል። ከክለቦች ጋር ባደረግነው ጨዋታም ምንም ያነሱት ገንቢ የሆነ ዳኞች እጥረት አለባቸው ሊያስብል የሚችል ምንም አይነት ፖይንት የለም። ይሄን ለማስተባበል አይደለም ሜዳ ላይ ያየ ነው። ይልቅ ብዙዎቹ ክለቦች የጨዋታ ህጉን በሚገባ ያውቁት፣ የውድድር ደንቡንም በሚገባ ያውቁት፣ ያስረዳናቸውም ስብሰባ ላይ የሚነገርናቸውና በዛ መልክ ለወደፊት አሁንም ቀሪዎቹ ውድድሮች በዛ መልክ እንዲጨርሱና ወደፊትም በዛ መልክ እንዲዘጋጁ ነው አደራ ጭምር የነገርናቸው። የእግር ኳስ ህግ አውቀህ ነው መጫወት ያለብህ። የውድድር ደንብም እጃቸው ላይ አለ። በዛ መሰረት ነው መጫወት ያለብህ። ደንብና እግር ሳታውቅ ህግ ሳታውቅ የእግር ኳስ ጨዋታ ህጎች ምን ይላሉ የሚለውን ነገር ሳታውቅ ሜዳ ስትገባ ከሚያወዳድረው ወይም ውድድሩን ከሚመራው የጨዋታ አመራር ጋር በህግ አለመግባባት ግጭት ይኖራል። ግጭቱ ዳኛ ህግ ይተረጉማል፣ እነሱ ደግሞ ስለማያውቁትና ስላልገባቸው ለምደው ይዘው የመጡትን ነገር ሲያጡ ተበደን ብሎ በግላቸው ይጮሃሉ እንጂ ዳኞች ጋር አይመጡም። መጥተው ሲጠይቁም በአግባቡ እየተነገራቸው ነው። እስካሁን በጣም ስኬታማ በሆነ መልክ ውድድሩ እየተመራ ነው። ምንም የዳኝነት እንከን የዳኝነት በደል የመጣ የለም። እንደ ውድድር በሚካሄድባቸው ሜዳዎችስ ምን ቅሬታ አላቸው? ለምሳሌ ምድር ባቡር፣ ሳቢያ ሜዳ፣ ኮንጎ ሜዳ፣ አሁን ደግሞ ድሬዳዋ ስቴዲየም ውድድሮቹን እያስተናገዱ ይገኛል እና ከሜዳ አንጻር ብዙም የሚያስቸግር ነገር የለም። በእርግጥ አንዳንድ ሜዳዎች ውድድር ለማካሄድ ካልሆነ በስተቀር በተጫዋቾች መጠለያ የመቀመጫ የለም። በተለይ ኮንጎ ሜዳ የውድድር አመራር የሚቀመጥበት ቦታ የለውም። ተጫዋቾች የሚቀመጡበት ቦታ የለውም። ቢያንስ እንደ ድንኳን አይነት ነገር እንዲዘጋጅ ብዙ ሞክረን ጥረን ነበር፣ እንግዲህ አልተሳካም። ከነ ችግሩ ተወጥተናል፣ ወደ መጨረስ ደርሰናል። እዚህ ደረጃውን የጠበቀ ስለሆነ የሚያነጋግረን የለም በዚህ ሚያሳቢ። በነዛ ሜዳዎች ግን እንደዚህ አይነት በሀገር አቀፍ ደረጃ ትልቅ የሆነ ውድድርስ ከተማው ሲቀበል ኃላፊነቱንም ለመወጣት የድሬዳዋንም ስም የበለጠ ለማጉላት በጣም አስፈላጊ ለሆኑ የታዋቂ ተጫዋቾች መቀመጫ፣ የቡድን አመራሮች መቀመጫ፣ መጠለያ፣ ጥላ የመሳሰሉትን ነገሮች የግድ ያስፈልጋሉ። በህዝቡ በኩል ግን እጅግ ጨዋ ህዝብ ነው። ዞር በሉ ሰው አሳልፉ ሲባል የሚያሳልፉ፣ ተጫዋች አሳልፉ ሲባል የሚያሳልፉ፣ ምንም አይነት ከተመልካች ጋር ያለ የዲስፕሊን ጥሰት ያለ የለበት፣ ጭቅጭቅና ጨዋት የሌለበት፣ በፍቅር ጨዋታ የሚያይ ህዝብ ያለበት ነው። በተለይ ሳቢያ ሜዳ የሚገቡትና ያዩትን ተመልካቾች መሆኑ እጅግ በጣም እናከብራለን፣ እናደንቃለን። ሙሉ ቀን ጨዋታ ባለ ሰዓት ሙሉ ቀን ከዛ ይነሱ በጣም ደስተኛ ሆኖና ይሄ የድሬዳዋ ህዝብ ለኳስ ምን ያህል ፍቅር እንዳለ ያመለክታል። ድሮም ለብሔራዊ ቡድን አንደኛ ታይሆኑ በጣም ብዙ ታዋቂ ተጫዋቾች ያፈራች ሀገር ነች፣ ባለውለታ ነች ለኢትዮጵያ እግር ኳስ ድሬዳዋ። ፌዴሬሽኑም ይሄንን አውቆ ነው ይሄን ውድድር ወደዚህ ያመጣው የሰጠው። መጠነኛ የሆነ የአሰራር ያለ መግባባት ሊኖር ይችላል በውስጥ። እሱን በውስጥ መፍታት ችግሮቹን ውድድሩን ካካሄዱ በኋላ እጥረታችን ምንድነው ሳናስተናግድ የቀረነው እንግዳ ክለቦችን ምን ማድረግ ነበረብን? ምን አድርገናል? ምን ስለወደፊት ይሄን ውድድር በድጋሚ ብናገኝ ምን ማሻሻል አለብን የሚለው ቁጭ ብለው አመራሮች፣ ወጣቶችና ስፖርት ቢሮ፣ እግር ኳስ ፌዴሬሽኑ ምናምኑ፣ የከተማ አስተዳደሩ ቁጭ ብለው ቢያወሩ በጣም ደስ ይለኛል። የበለጠ ተደጋጋሚ ውድድሮች እንዲመጡ ለማለት ነው። ምክንያቱም የፍቅር ሀገር ነው፣ የሰላም ሀገር ነው፣ ምንም ችግር ስለሌለበት ከተማው ላይ እና እስካሁን የገጠመን ይሄን ያለው ሁኔታ እንደው በድሬዳዋ ቡኖች ያው ድሬዳዋ ይታወቃል በእግር ኳስ ለኢትዮጵያ ትልቅ ስምና ታሪክ ያፈሩ ተጫዋቾችን ያፈራ ክልል ነው እና የድሬዳዋ አራት ክለቦች ተሳትፈዋል። እንደው ክለቦችን እንዴት አዩዋቸው? እስቲ ክለቦቹ ጥሩ ናቸው፣ ኳስ ይጫወታሉ። ኳስ መጫወት ብቻ ውጤታማ የሆነ ተጫዋች ግን ያስፈልጋል። ስኮር የሚያደርጉ ልጆች ያስፈልጋሉ። የኋላውን የግብ ኤሪያ በሚገባ በንቃት በስፖርታዊ ጨዋነት ታንጸው የሚከላከሉና ለሚያጠቃው አካል ኳስ የሚወረውሩ ያስፈልጋል። እሱ ላይ አሁን እጥረት አይተናል። የነዚህ አይነት ነገሮች ባለመኖራቸው ነው አራቱ ቡድኖች ወደ ውጤት ማምጣት ያልቻሉ። በዛ ላይ የአካል ብቃት ዝግጅት ያስፈልጋል። እነሱ በለመዱት አይነት የልምድ አጭር የልምድ ሰዓት ለዚህ ውድድር እንመጥናለን ማለት ይከብዳል። ለዘጠና ደቂቃ አይደለም ቲም ለ120 ደቂቃ ነው መዘጋጀት ያለበት። እነዛ ጥረቶች ያሉ ይመስለኛል። በተረፈ ስኪላቸው በጣም ጥሩ ነው፣ ጥሩ ኳስ ስኪል አላቸው። እሱ ግን ወደ ቲም ወርክ ወደ ቡድን ውጤት መቀየር አለበት። እሱን ካላረጉ ወደፊት ስጋት። ሴቶቹ ደስ ይላሉ፣ ጥሩ እየመጡ ነው፣ ይያዙ። ሌሎችም የቀረቡት ቲሞች ሁሉ በጣም በኳስ ችሎታ በጣም ደስ ይላሉ። ግን ወደ ቡድን ውጤት
ይቀይሩ። እሱን ካደረጉ የ2017 የክለብ ሻምፒዮና ላይ አንድ አይደለም አራት አይደለም አምስት ስድስትን ብታቀርቡ የመግባት እድላቸው ሰፊ ነው የሚሆነው። ነገር ግን ሰርገኛ መጣበር ወደ ቀንጥሶ የሚል ነገር ባይሆን ልክ ውድድር ሲቀርብ 10 ቀን 15 ቀን ሲቀር የምትደረገው አዘግጅት አደጋ አላት። ወደ አንድ ወር ከ15 ቀን በደንብ ሰርተው ተዘጋጅተው ይመጡ በጣም ጥሩ ነገር ያገኛሉ። እና ስለ ክለቦችም መረጃ ያገኙ እንዲህ አይነት ቲም አለ ይሄን በመመርክ እንዘጋጅ ብሎ ራሳቸውን ቢያመጡ በጣም ጥሩ ይሆናል የሚል ማለት ነው። ከድሬዳዋ መስተንግዶ እንደጠበቁት አገኙ? እናንተ ነው ልጠይቅ። ድሬዳዋ አስተናጋጅ ነው። አስተናጋጅ ሀገር ላይ ምን ኮሜንት እንድናወጣ ትፈልጋለህ? በእርግጥ የጎደሉ ነገሮች አሉ ማለት ቅር ያለ ለሚመለከታቸው አካሎች ነግረናል። አርባዎቹም ክለቦች ባሉበት ሰዓት ቢያንስ አንድ ቀን ቢቻል ቲሞቹም ባይቻል ደግሞ ቡድን መሪ፣ አሰልጣኝ፣ ሐኪም እና አምበል ከየቲሙ አራት ጠርተው እንኳን ደህና መጣችሁ ነው እስከ ርብ ቢጤ ማስታወሻ ድሬዳዋ ህዝብ እንደዚህ ነው እንግዳ ተቀባይ ነው ብለው ቢሰሩ እጅግ ደስ ይለን ነበር። የሆነች ክፍተት አለች፣ እሷ ዘንድሮ አምልጣናለች። ያቺ ትንሽ ቅር አሰኝታናለች። ከዛ ውጪ የትም ሂድ እንግዲህ ድሬዳዋ ህዝብ እንግዳ አስተናጋጅ ነው፣ የታወቀ ነው። ምን ችግር የለበት እና ደስተኛ ነው። እናመሰግናለን። አቶ ኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ የታዳጊና የአማተር ክለቦች ዋና ሰብሳቢ። ድሬዳዋ ላይ ውድድሩ እንዲካሄድ ሲወሰን ምን መስፈርት ታሳቢ ተደርጎ ነው የክልል ክለቦች ሻምፒዮና? ያው ድሬዳዋ አንደኛ ከዚህ በፊት ትልልቅ ተጫዋቾች፣ ዳኞች፣ ብዙ ሰዎችን በስፖርቱ ዘርፍ ያሳተፈች ሀገር ነች። መነሻው አንደኛ እሱ ነው እና የድሬዳዋንም እግር ኳስ ከማነቃቃት አንጻር እንዲሁም ምርጥ ሜዳ ዘንድሮ አስመርቀናል እና ይህንንም ሜዳ ለሌሎችም ሀገሮች ተሞክሮ እንዲሆን የማሳያ ታዳጊዎች ላይ ትኩረት እንዲያደርጉ ከማድረግ አንጻር አንደኛ የተመረጠበት ካለን ስምና ዝና የነበረውን ለመመለስ እና አሁን እየተሰራ ያለውንም ከመደገፍ አንጻር። እንደ ውድድሩስ እንዴት አገኛችሁት ድሬዳዋ ላይ? ድሬዳዋ አሁን የተወሰነውን እኔ ትላንትና ነው የመጣሁት። የተወሰነውን እጅ አይቻለሁ፣ ወንዶችንም ሴቶችንም እየዞርኩ አይቻለሁ እና በጣም ከፍተኛ ፉክክር አለ። የሚያልፈው አራት ቡድን ነው ወደ ኳሊቲ ለመምጣት ስለተፈለገ ማለት ነው። ከአርባ ቡድን ከየምድቡ ስምንት አምስት አምስት ቦታ ተከፍሎ ከዛ ውስጥ ነው እና በጣም ከፍተኛ የሆነ ፉክክር አለበት። ይወድቃል ብለን የማታስበው ቡድን የወደቀበት ያልጠበቀው ቲም ክስተታዊ የሆኑ ጎሎች እስከ መጨረሻው ትግል ያለበት ፉክክር ያለበት ነው እና በጣም ጥሩ ነው እስካየሁበት ድረስ ማለት ነው። ነው የድሬዳዋ ቲሞች ከምድብ ማለፍ አልቻሉም። ስለ ድሬዳዋ እግር ኳስ እስቲ የተወሰነ የድሬዳዋ እግር ኳስ ዘንድሮ ትንሽ ዲቪዥን ላይ እንቅስቃሴዎች አሉ። ጥሩ መመስገን ያለበት ነገር እንዳለ ሆኖ እኔ ትሬኒንግ አሁን እኔ እዚህ ስለሆንኩ ትሬኒንግ የሚሰሩት አብዛኛው በግማሽ ሜዳ ነው። የሜዳ እጥረትም ፕሮግራም አድርጎ አብሮ ቅድሚያ መሰጠት ላለበት ክለብ የሚሆን ፕሮጀክት አለመሰጠት፣ አብዛኛው ጤና ቡድን ይበዛልና የሜዳ አጠቃቀማችን ደካማ የሆነው የትሬኒንጋችን ፕላናችን አብዛኛው ማለት ይቻላል በግማሽ ሜዳ ነው የሚሰሩት እና አብዛኛው ካየ ከረፍት በፊት ጥሩ እንቅስቃሴ ይኖራል። ከረፍት በኋላ የፊትነስ ችግር አለ፣ የትሬኒንግስ ችግር አለ። ይሄ ቲም ኮኦርዲኔሽን የምትለው አለ፣ እንደ ቡድን የመጫወት አንዱ ለአንዱ የመተጋገዝ እና ሞር ክፍተት ያየሁት እነዚህ ናቸው። የነሱ የሴቶች ውድድር ላይስ ምን ተመለከሽ? የሴቶች ውድድር ላይ በጣም ትኩረት ተደርጎ መሰራት አለበት። ምክንያቱም ምን ያሉ ክልሎች ናቸው ሴት ቡድን ያላቸው? ብዙ ጊዜ ፎከስ የሚያደርጉት ከበጀት ጋር ነው የሚያዩት። ወንዶችን ቲም ይልካሉ፣ ሴቶች በጀት የለንም ብሎ ያስቀራሉ። እና በየክልሉ ስትሄድ አሉ በዛ እድሜ ይርከን ሊማውን አዋሳ ብዙ ጊዜ እጃለሁ፣ ኦሮሚያም አዳማም እጃይቻለሁ። እና አሉ ቲሞች ግን የመላክ የበጀት ከበጀት ጋር የማያያዝ ችግር አለና እንደውም ዘንድሮ በደንብ መስራት ያለብን የሴቶችን ነው። ግን የመጡት ክለቦች ግን በጣም ታለንትድ የሆኑ ልጆች አሁን ከቡና የቡናን የድሬዳዋን ጨዋታ ይቻለው እዛ ባቡር ክለብ የሆነ ታለንት ነገር አለ። ግን ትኩረት ተሰጥቶ መሰራት የኛ ቤት ስራ ነው። ያው ከሁሉም ክለሎች ፌዴሬሽኖች ጋር መስራት እንዳለብን ነው የሚሰማው። እንደው ዘንድሮ የኢትዮጵያ እግር ኳስ ፌዴሬሽን አዲስ ሕግ አስቀምጧል።
ክለቦች ሴቶች ላይ ወጣቶች ላይ መስራት እንዳለባቸው እና ይሄ ስፖርቱን ችግር ይቀርፋል ተብሎ ይታሰባል? አዎ፣ ትልቁ አሁን በአብዛኛው ፕሪሚየር ሊግ ላይ ተደርጎ ቢታሰብም አሁን ክለብ ላይሰንሲንግ እስከ ግራስሩት ድረስ አንድ ሰው ክለብ ላይሰንሲንግ ካላሟላ ሻምፒዮንም ቢሆን አሁን የአፍሪካ ሻምፒዮንስ ሊግ አይሳተፍም ተብሎ ፊፋ በጣም ካስቀመጠበት ካፍም ካስቀመጠበት አንደኛው ግራስሩት ላይ ፎከስ ያደርጋል። ሌላው ይሄ የሚገደበው አለ 57 ሚሊዮን ተብሎ ያ ካታጎሪ በጣም ወጣቶችን ተጠቃሚ ነው የሚያደርገው። ይሄ የሚሰራው በፌዴሬሽን ብቻ ሳይሆን በመንግስት አካላቶች፣ በህግ አካላት፣ በተላልቅ አመራሮች፣ በሊግ ካምፓኒ፣ በፌዴሬሽን የሚዋቀር የፋይናንስ ስርዓት አለ። ክለብ ላይሰንሲንጉ ሴቶችን አንድ ሴት ቲም የሌለው ክለብ ቅጣት ሁሉ አለው። ያ ወደፊት የሚገለጽ ስለሆነ ነው። ስለዚህ ትልቁ መስፈርት ያስተካክለዋል ብዬ የማስበው የክለብ ላይሰንስ ግን መሬት ላይ ወርደን መስራት ስንጀምር ነው። ስለዚህ ኔክስት ኢየር ላይ ብዙ ለውጦች ይኖራል ብዬ አስባለሁ። ስለዚህ ይለውጠዋል ብዬ አስባለሁ። የኢትዮጵያ ሴቶች ብሔራዊ ቡድን በክለብ ደረጃ ኢትዮጵያ ንግድ ባንክ ጠንካራ ሆኗል። በወጣቶችም ጥሩ ጉዞ እያደረጉ ይገኛሉ። ይሄ የሴቶች የስፖርት መነቃቃት አሁን የተቀመጠው የክለብ ላይሰንሲንግ ችግሩን ይቀርፈዋል ተብሎ ይታሰባል? አዎ፣ የሴቶች ክለቦች አሁን ካየክ በአግባቡ የሚከፍል ክለብ አለ፣ በአግባቡ ደግሞ የማይከፍል ክለብ አለ እና በአብዛኛው በፕሪሚየር ሊግ ራሱ ብትሄድ ሁለት ክለብ ሊሆን ይችላል የግል ተቋማት፣ አብዛኛው የመንግስት የሚደገፉ ናቸው እና መንግስት ደግሞ ሴቶችን እኩልነት አድርጎ ነው የሚያስበው። በፖለቲካ ስትሄድ 50-50% ፓርላማውን ከማጽደቅ አንጻር እዛ ድረስ ከተደረሰ፣ እግር ኳሱ ላይ ግን በመንግስት በጀት ላይ ለወንዶች የሚከፈለው በጣም የተጋነነ ነው። ለሴቶቹ እንኳን ቢያንስ በአቅማቸው እንኳን ቢከፈል በአግባቡ የሚከፍል ክለብ የትኛው ነው? ሶ እስካሁን ባለው ወይ በጣም በትክክለኛ በአግባቡ እየከፈሉ ያሉ ክለቦች እየተንገዳገዱም ውድድር ማድረጋቸው ትልቅ ነገር ሆኖ ሲያለ በደንብ ሴቶች ላይ ምንሰራ የብሔራዊ ቡድን ከተሳታፊነት ወይ ደግሞ ጫፍ ላይ ደርሰው ወደቁ ከመባል ወደ ማለፍና ተፎካካሪ ለመሆን የክለቦች አደረጃጀት በጣም ግልጽና ፍትሃዊነት፣ እኩልነት ያለው አሰራር ለመዘርጋት የሁሉም የባለድርሻ አካላት ነው፣ ፌዴሬሽን፣ የመንግስት፣ የሚዲያም ተቋማት ምን ያህል ሴቶችን ሰፖርት እናደርጋለን። ብዙ ጊዜ የሚፖሰተው የወንዶችን ነው። ስለዚህ የሚዲያም ራሱን የቻለ ግዴታ አለበት፣ እንደ ፌዴሬሽንም እኛም ግዴታ አለበት። ተቀናይተን የተሻለ ነገር ሰርተን የሴቶች ውጤታማ መሆን ይቻላል ብዬ ነው ያስበው።